ክርክር ርዕሰ ጉዳይ የሚሆነው ብሔር ተኮር ፌዴራሊዝም ወይስ ሌላ አማራጭ ፌዴራሊዝም ለሀገር ግንባታ ወይንም ደግሞ የብሔር ብሔረሰቦች መብት በማስከበርና አንድ የፖለቲካና ማህበራዊ ኢኮኖሚ አገር ለመፍጠር ያስችላል ወይስ አያስችልም የሚለው ላይ የሚደረግ ይሆናል። ስለዚህ ይህንኑ ሁለቱንም ሀሳቦችን ላይ ክርክር የሚያደርጉትን ተከራካሪ ወገኖች ወደ መድረክ ጋብዛለሁ። ወደ መድረክ እንዲመጡና የተዘጋጀላቸውን ቦታ እንዲይዙ ጋብዛለሁ። እንግዲህ ከክርክሩ የሚመራበትን ደንብና ስነ ስርዓት ለመግለጽ ያክል፣ በመጀመሪያ ሁለቱም ተከራካሪ ወገኖች ቅድም ያስተዋወቁትን የክርክሩን ሞሽን በተመለከተ ማለት ነው፣ ብሔር ተኮር ፌዴራሊዝም ወይስ ሌላ አማራጭ ፌዴራሊዝም የሚለው ላይ ክርክራቸውን የሚያከናውኑ ይሆናል። የተዘጋጁበትን ማለት ነው ዋና ሜን አርጊመንታቸው ወይም ዋነኛ ክርክራቸውን የሚያቀርቡ ይሆናል በመጀመሪያ 15 ደቂቃ። ከዛ በመቀጠል ለሁለቱም ተከራካሪ ቡድን 5 ደቂቃ ይኖራቸዋል። በመቀጠል የሚሆነው ዳኞች እኔን ጨምሮ ሁለት ሌሎች ዳኞች አሉ። ሶስት ሆነን ነው ይህንን ክርክር የምንዳኘው። እኔ በሞዴሬተርነትም በዳኝነትም የማገለግል ይሆናል። ስለዚህ እኛ ይህንን በቀረበው ሞሽን በተመለከተ ያዘጋጀነው ጥያቄ አለ። እሱን ጥያቄ ለሁለቱም ቡድን አንዳንድ ጥያቄ እንሰጣቸውና ያንን ጥያቄ የሚመልሱበት እያንዳንዱ ቡድን 3 ደቂቃ ይኖራቸዋል። በ3 ደቂቃ ውስጥ ምላሻቸውን የሚሰጡበት ይሆናል። ከዛ በመቀጠል ለታዳሚዎች አንዳንድ እድል እሰጣለሁ ማለት ነው። በ3 ደቂቃ ውስጥ ምላሻቸውን የሚሰጡበት ይሆናል። መጨረሻ ላይ የማጠቃለያ ክርክራቸውን ማለት ነው፣ ሁለቱም አንኳር የክርክር ነጥቦቻቸውን የሚያቀርቡበት 3 ደቂቃ ይሰጣቸውና የክርክሩ ፍጻሜ ይሆናል ማለት ነው። የዛሬው መርሃ ግብር ፍጻሜ ይሆናል ማለት ነው። ስለዚህ ወደ ክርክሩ እንድንገባ በመጀመሪያ ሞሽኑን ደግፈው የሚከራከሩት የተከራካሪ ቡድኖች የመጀመሪያውን 15 ደቂቃ ወስደው በዛ 15 ደቂቃ ውስጥ ዋና ክርክራቸውን እንዲያቀርቡ ድል ሰጣለሁ።
አንደኛው ተከራካሪ ቡድን ያቀረበውን ሌላኛው ተከራካሪ ቡድን የትኛው ላይ ደካማ ጎን አለበት የሚለውን አጉልቶ የማፍረሻ ክርክሩን እንዲያቀርብ ለእያንዳንዱ ቡድን 5-5 ደቂቃዎችን ሰጣለሁ።
ዩኒቨርሲቲው የተወከሉ ሁለት ዳኞች አሉ። እኔም እዚህ ሞዴሬተር ከመሆኔ በተጨማሪ ይሄንንም ክርክር የመዳኘት ኃላፊነት አለብኝ። ስለዚህ ሶስታችንም ከክርክሩ ሞሽን ማለት ነው ከክርክሩ ሞሽን ተነስተን ፍሬም ያረግነው ጥያቄ አለ፣ ያዘጋጀነው ጥያቄ አለ። ለሁለቱም ቡድኖች ነው ይሄኛው ጥያቄ የሚቀርበው። የመጀመሪያው ጥያቄ የሚሆነው ሞሽኑን ደግፈው ለተከራከሩ ቡድኖች ይሆናል። በዚህም መሰረት የቀረበው ጥያቄ የሚለው የብሔር ተኮር ፌዴራሊዝም ስርዓት ይከተሉ የነበሩ ሀገራት ለምሳሌ ዩጎዝላቪያን እንደ ምሳሌ ብናይ የዩጎዝላቪያ እጣ ፈንታ በጣም አሉታዊ የነበረና ለሀገሪቷም መበታተን ያስከተለ ከመሆኑ አንጻር የኢትዮጵያ ፌዴራሊዝም ስርዓት አሁን እየተከተልን ያለው የብሔር ተኮር ፌዴራሊዝም ይህ አይነት እጣ ፈንታ አገሪቷ እንዳይደርሳት ምን ዋስትና ያስቀመጠው ነገር አለ ወይም ምን ዋስትና ይሰጣል የሚል ጥያቄ ነው ለሞሽኑን ተከራክረው ሞሽኑን ደግፈው ለተከራከሩ ቡድኖች ያቀረብነው ጥያቄ። በተጓዳኝ ሞሽኑን ተቃውሞ ለሚከራከሩ ቡድኖች የቀረበላቸው ጥያቄ ደግሞ እንግዲህ እንደሚታወቀው የእኛን ፌዴራሊዝም ከመመስረቱ በፊት ዋነኛ የትግሉ ማለትም ሲታገሉበት የነበሩት ማለት ነው ብሔር ብሔረሰቦች ሲታገሉት የነበረው የብሔር ብሔረሰብን ጭቆና ለማስቀረትና የማንነትን ጥያቄ ለማረጋገጥ ከመሆኑ አንጻር ብሔር ተኮር ፌዴራሊዝም ያሉንና ሌላ አማራጭ የሆነ የፌዴራሊዝም ስርዓት ጥያቄውን እንዴት ሊመልስ ይችላል? ሲታገሉበት የነበረውንና ህገ መንግስቱን በመቅረጽ ሂደት ስምምነት ሲደረግ ከተስማሙበት ዋነኛ ነጥብ አንጻር ይህን አይነት ፌዴራሊዝም ከሌለ ሌላ አማራጭ እንዴት ይህንን ጥያቄ ሊመልስ ይችላል የሚል ጥያቄ ነው የቀረበው። ስለዚህ ለእያንዳንዱ ጥያቄ ማለት ነው ለሞሽኑን ደግፈው የሚከራከሩም ሞሽኑም ተቃውሞ የሚከራከሩም ሶስት ደቂቃ ይኖራቸዋል። መጀመሪያ ሞሽኑን ደግፈው የተከራከሩ ቡድኖች ላቀረብነው ጥያቄ በሶስት ደቂቃ ውስጥ ማብራሪያ እንዲሰጡ እንጠይቃለን።
እሺ ሁለቱንም ተከራካሪ ቡድኖች እናመሰግናለን ከዳኞች ለቀረበው ጥያቄ ማብራሪያ እንዲሁም ማስረጃ አስደግፈው ሁለቱም ተከራካሪ ቡድኖች ለጥያቄዎቹ ምላሽ ለመስጠት ሞክረዋል በመቀጠል የሚሆነው ምንድነው ለተሳታፊዎች ማለት ነው እዚህ ላላችሁ ታዳሚዎች አንድ አንድ ድል ሰጣለሁ አንድ አንድ ድል በመሰጥበት የጥያቄ መጠየቅ ድል ሰጣለሁ በዛ በመሰጣችሁ ድል የምታረጉት ምንድነው አንደኛው ለአንደኛው መጠየቅ ጥያቄውን ማዘጋጀት ያለበት ሞሽኑን ደግፎ ለሚከራከሩ መሆን አለበት ያለው ጥያቄ ያለው ማለት ነው ሌላ አንድ ጥያቄ ደግሞ ሞሽኑን ተቃውሞ ለሚከራከሩ ቡድኖች ጥያቄ እንድታቀርቡ ድል ሰጣለሁ ሽድሉ ስለተሰጠኝ አመሰግናለሁ ተማሪ በለጠ ባላለሁ ጥያቄ ማቀርበው ሞሽኑን ደግፎ ለሚከራከሩት ነው የማቀርበውም ከአምስተኛ የመከራከሪያ ነጥባቸው ላይ ሃውስ ኦፍ ፌዴሬሽን በአንቀጽ 62 መሰረት በብሔሮች መካከል ለሚፈጠር ግጭት መፍትሄ ይሆን ዘንድ የተዋቀረ ኢንስቲትዩሽን ነው ብለዋል። ሃውስ ኦፍ ፌዴሬሽን የተዋቀረው በኢትዮጵያ መሰረት በየአንዳንዱ ብሔር አንዳንድ ተወካይና አንድ በአንድ ሚሊዮን የሚል ባለው ስርዓት መሰረት ነው የተዋቀረው በአንቀጽ 62 ማለት ነው። ነገር ግን ለምሳሌ ደቡብ ክልልና ኦሮሚያን ክልል ብናይ ደቡብ ክልል ወደ 55 ምናምን ብሔሮች አሉት። በዚያ ላይ ደግሞ በእያንዳንዱ በአንድ ሚሊዮን ሲጨመር በፌዴሬሽን ውስጥ ያላቸው ተወካይነት መጠን በጣም ብዙ ይሆናል። በኦሮሚያ ክልል ደግሞ እንደዚህ አናሳ የሆነ ብሔር ነው ያለው የሚኖረው ህዝብም ብዙም ቢሆን እንኳ ማለት ነው። ነገር ግን በኦሮሚያ ክልልና በደቡብ ክልል መካከል የድንበር ግጭት ቢኖር እነዚያው ሶ ፌዴሬሽኖች ናቸው ይህንን ሊፈቱት የሚችሉ። ስለዚህ በአንዱ ክልል ቢያዝ ሊፈጠር አይችልም ወይ? እነዛኞች ደቡብ ክልሎች ላይ ብዙ ተወካይ ስላለ ቢያዝ ሊኖር አይችልም ወይ የሚለውን እንድትመልሱልኝ ይፈልጋሉ። አመሰግናለሁ። እኔ ጥያቄ የማቀርበው ሞሽኑን ተቃውሞ ለሚከራከሩ ነው። ጥያቄ ምንድን ነው? ልጅቷ እንደገለጸችው በተጠየቀችው ጥያቄ ላይ ማለት ነው ኤትኒክ ቤዝድ ፌዴራሊዝም መጀመሪያ ላይ ለህዝብ አስቦ ሳይሆን ህዝቡ ኤትኒክ ቤዝድን የተጠቀመበት ወይም መጀመሪያ ወደ ስልጣን ላይ ለመምጣት ወይም ደግሞ ህዝቡ ምን ይፈልጋል የሚለው መሰረት በማድረግ ነው እንጂ ስልጣን ላይ ለመምጣት አስቦ ነው እንጂ ለህዝቡ አስቦ አይደለም ብላለች። ይሄ ነገር የአንቺ አተያይ የሚያመለክተው ኤትኒክ ቤዝድ ፌዴራሊዝም ለህዝቡ ያገለግላል ማለት ነው፣ እኔ እንደተረዳሁት ማለት ነው። ማለት ኤትኒክ ቤዝድ ፌዴራሊዝም መጀመሪያ ላይ ለህዝቡ አስቦ ሳይሆን ለህዝቡ አስቦ ሳይሆን እሱ ስልጣን ላይ ለመምጣት ህዝቡ ምን ይፈልጋል ወይም ደግሞ ምን አይነት አተያይ ወይም ደግሞ የትኛውን ኮንሴፕት ይፈልጋል የሚለውን ነው የሚለውን ስለተረዳው እና ይሄ ነገር የሆነ ኤትኒክ ቤዝድን የደገፈች ስለመሰለኝ ነው ጥያቄ ማለት ነው። አመሰግናለሁ። ታዳሚዎች የተነሳ አንድ ጥያቄ አለ። ይህም የፌዴሬሽን ምክር ቤት እንደ መከራከሪያ ነጥባችን ስናነሳ ግጭቶችን ለመፍታት ግጭቶችን በሰላማዊ መንገድ ለመፍታት በኢትዮጵያ ብሔር ተኮር ፌዴራሊዝም የተዘረጋ መዋቅራዊ መፍትሄ ነው ብላችኋል። አወቃቀሩን ስናይ ግን የፌዴሬሽን ምክር ቤት ንጽጽሩን ስንመለከት ቁጥራቸው ይለያያል። ከአንዱን ክልል ወክለው የመጡ ተወካዮች ቁጥርና ከሌላ ክልል ተወክለው የመጡ የተወካዮች ቁጥር እኩል ላይሆን ይችላል። ስለዚህ የቁጥራቸው መለያየት አያሳስበንም ወይ የሚል ጥያቄ ነው የተነሳው። አያሳስበንም፣ ምክንያቱም በግልጽ እንደተቀመጠው ህገ መንግስቱ ላይ በክልሎች መካከል ለሚነሱ አለመግባባቶች መፍትሄ ይፈልጋል ነው የሚለው እንጂ አለመግባባቶች ላይ ውሳኔ ያሳልፋል የሚል ቃል አልተቀመጠም። ቁጥራቸው ወይም የቁጥር መለያየት ሊያሳስበን የሚችል የነበረው በቁጥራቸው አለመማጣት ምክንያት ውሳኔ የሚቀለበስ ቢሆን ወይም ደግሞ ውሳኔ አሳላፊ አካል ቢሆን ነበር። ያፈላልጋል ወይ ይፈልጋል ማለት ውሳኔ ያስተላልፋል ማለት ባለመሆኑ የቁጥራቸው ልዩነት ወይም የቁጥር ልዩነት መኖር አለመኖሩ አያሳስበንም። ምክንያቱም መፍትሄ መፈለግ በቁጥሮች አለመማጣትን ተጽዕኖ አሉታዊ ተጽዕኖ የሚደርስበት ጉዳይ ስላልሆነ የቁጥሮች ልዩነት መኖሩ ጉዳዩን ወይም ሀሳባችንን ውድቅ የሚያደርገው አይደለም ለማለት እንወዳለን። ጨርሻለሁ። አመሰግናለሁ።
የክርክር ሂደቱን ወደ ማጠቃለል እየሄድን ያለ ነው። በዚህ በተቀመጠው መርሃ ግብር መሰረት የመጨረሻው የሚሆነው እንግዲህ የተከራካሪ ቡድኖች ያነሷቸውን አንኳር አንኳር ነጥቦች ጠቅለል ባለ ሁኔታ ማለት ነው በማጠቃለያ ያነሷቸው ነገሮችን ለምን እንደተከራከሩ በዚህ መልኩ ለምን እንደተከራከሩ የመዝጊያ ንግግር የሚያደርጉበት ይሆናል። በተከራከሩበት መልክ የመዝጊያ ንግግር እንዲያደርጉ 3 ደቂቃ ሰጣቸዋለሁ።
በመቀጠል እንግዲህ ክርክሩ አብቅቷል። ከዚህ በኋላ የሚኖረው የዳኞች ውጤት በተመለከተ ውጤታቸውን ይሰጡና ያንን ውጤት እናሳውቅና አዘጋጆቹ ይሄንን ክርክር ያዘጋጀው ያሚከስ ሚዲያ ፕሮሞሽን እና ኮሙኒኬሽን የሱ መርሃ ግብሮች የሚቀጥሉ ይሆናሉ። የሽልማትና ሌሎች የመርሃ ግብሮች የሚቀጥሉ ይሆናሉ። ያለው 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 ያ